እንኳን ደህና መጣ። እንኳን ደህና ቆየ። ዛክን ስም ንገረን። ሳምሶን እዩ። እሺ እዚህ ጋር ክራር መደረግ ይችላል ብለህ ዛሬ ግን ክራር መጣ። ኦኬ እሺ። ምንድነው የምትወዳደርበት ዘፈን? የማሪንጎ ፓርቲ። የማሪንጎ ፓርቲ። እሺ አሪፍ። እሺ ስትዘጋጅ ጀምር። አረ ባቲ ባቲ አይ ባቲ ገንደለዩ ይነጋል ይመሻ ሸጋል ጂ እያዩ ይነጋል ይመሻል ሸጋል ጂ እያዩ ሸጋል ጂ እያዩ አገርሽ ባቲ ነው ያለው መገናኛ አገርሽ ባቲ ነው ያለው መገናኛ ይመጣል ተዘታሽ ለልቤ መጽናኛ ለልቤ መጽናኛ። አው እንግዲህ እንቅስቃሴው ላይ ከድምጽ አወጣጥ ጋራ እንቅስቃሴው አብሮ የሚሄድ መሆን አለበት። ትንሽ የሰውነት የመንቀጥቀጥ አይነት ሁኔታ ይታያል። በተረፈ ድምጽ በጣም ጥሩ ነው። አው ለመጀመሪያ ጊዜ ዛሬ ስለመጀመሪያው ሰው ነው እንደመጀመሪያነቱ በጣም ጥሩ አሳይተናል፣ ተቀብለናል። በጣም ቆንጆ ነበር። በጣም ጥሩ ድምጽ አለ። እና ያሸረሽ እንዳለ በቃ አንዳንድ ጊዜ ከራስ ጋር በመስታወትም እያየ ራስን ወይም አንዳንድ ሰዎችን ሰብስበ ማሳየት ነው እንጂ እግር ትንሽ ያው የፈራም ይመስላል። የመጀመሪያ ነው ግድ የለም። በጣም ጎበዝ ነው፣ በጣም ጥሩ ነው። እና ትንሽ ተረጋግተ በሚቀጥለው ዙር ያው አሪፍ አሪፍ ነገር እናያለን ብለን አስባለሁ። ግን በእኔም አሪፍ ነበር። በጣም ጥሩ ነው። ወደሚቀጥለው እናመሰግናለን። እንኳን ደስ አለህ። ጥሩ ነበር ውጤቱ? አዎ አሪፍ ነው። እንዳየ ነው።